ሰላም እንዴት ናችሁ? ዛሬ ስለ 7.3 ታይፕስ ኦፍ ሳይኮሎጂካል ዲስኦርደር ነው የምናየው። ቢፎር ሲይንግ ዳት ዲቴይል ከመግባታችን በፊት ባለፈው ያየነውን ትንሽ እንነካካ። ቻፕተር 7 ስለ ሳይኮሎጂካል ዲስኦርደር እና ትሪትመንት ቴክኒክ ኦቨርቪውን አይተን ነበር። አጠቃላይ ቻፕተሩ ስለምን እንደሚያወራ አይተን ነበር። 4 ነጥቦች በዚህ ቻፕተር ውስጥ እናያለን ብለን ነበር። ኔቸር ኦፍ ሳይኮሎጂካል ዲስኦርደር፣ the cause for psychological disorder ራሱ ታይፕስ ኦፍ ሳይኮሎጂካል ዲስኦርደር እና እንዴት ነው ትሪት የምናደርጋቸው የሚለውን እነዚህን አራቱን ነጥቦች በቻፕተር 7 ስር እንደምናይ አይተን ነበር። አንደር ኔቸር ኦፍ ሳይኮሎጂካል ዲስኦርደር ክራይቴሪያ አለ። የሆነ ሰው ዝም ብለን ከመሬት ተነስተን ሜንታል ኢልነስ አለበት ወይም ደግሞ ሳይኮሎጂካሊ ዲስኦርደርድ ነው ልክ አይደለም የሆነ ሰው ይሄ ሰው ታማሚ ነው ለማለት አትሊስት 3 ክራይቴሪያዎች አሉት። ሶስቱ በተናጠል በቂ አይደሉም። አንድ ላይ አንድ ሰው ላይ ሲታዩ ነው ሳይኮሎጂካሊ ያ ሰው ዲስኦርደርድ ነው የምንለው ማለት ነው። የመጀመሪያው አብኖርማሊቲ የምንለው ነው። አብኖርማሊቲ ማለት ፍሮም ዘ ታይፒካል ፐርሰን ፍሮም ዘ ታይፒካል ኖርም እኛ ከለመድ ነው የወጣ አይነት ባህሪ ያለው ሰው አብኖርማሊቲ ነው ማለት ነው፣ አንድ ክራይቴሪያ። ሁለተኛው ደግሞ ማላዳፕቲቭነስ፣ ያ አብኖርማሊቲው ልክ ሰዎችን ሲጎዳ ወይም ሶሳይቲውን ሲጎዳ ማላዳፕቲቭነስ እንለዋለን። ፐርሰናል ዲስትረስ የምንለው ደግሞ ሰውየው ጋር ያለ ኔጌቲቭ የሆነ ኢሞሽን፣ ኔጌቲቭ የሆነ ፊሊንግ፣ ኔጌቲቭ የሆነ ቶት ያ ፐርሰናል ዲስትረስ ነው ማለት ነው። እነዚህ ሶስቱ ነገሮች ሲይዝ ሳይኮሎጂካል ዲስኦርደር ነው እንላለን ማለት ነው። 7.2 ኮዝ ኦፍ ሳይኮሎጂካል ዲስኦርደር ቤዝድ ኦን ሁለት ፐርስፔክቲቭ አይተን ነበረ። የመጀመሪያው ባዮሎጂካል ፐርስፔክቲቭ ነው። አኮርዲንግ ቱ ዘ ባዮሎጂካል ፐርስፔክቲቭ ሳይኮሎጂካል ዲስኦርደር ኢዝ ኮዝድ ዲው ቱ ኬሚካልስ ኢን ዘ ብሬን ኮልድ ኒውሮትራንስሚተር። በእነዚህ በኒውሮትራንስሚተሮች አማካኝነት ነው ሳይኮሎጂካል ዲስኦርደር የሚመጣው ብለን ዶፓሚንን አዝ ኤግዛምፕል ፎር ዘ ኮዝ ኦፍ ስኪዞፍሬኒያ አይተን ነበር። አንደር ሳይኮሎጂካል ፐርስፔክቲቭ ደግሞ ሶስቱን እሳቤዎች አይተናል። ሳይኮአናሊቲክ ፐርስፔክቲቭ የኢጎ ኢድ እና ሱፐር ኢጎን ባላንስ ያለማድረግ ችሎታ ወይም ባላንስ ለማድረግ መቸገር ያ ኢት ዊል ሊድ አስ ቱ ሳይኮሎጂካል ዲስኦርደር አኮርዲንግ ቱ ሲግመንድ ፍሬድ ማለት ነው። ሁለተኛው ለርኒንግ ፐርስፔክቲቭ የምንለው ኢንአዲኩዌት እና ኢንአፕሮፕሪየት የሆነ ትምህርት ኢት ዊል ሊድ ቱ ሳይኮሎጂካል ዲስኦርደር። ኮግኒቲቭ ፐርስፔክቲቭ የምንለው ደግሞ ኢንተርናል ዲያሎግ እና the way we think, the way we talk with ourselves, internal dialogue will affect us and it will lead us to a psychological disorder። ዛሬ ስለ ታይፕ ኦፍ ሳይኮሎጂካል ዲስኦርደር ነው የምናየው። ሂውጅ የሆነ እንትን ነው ቶፒክ ነው። ደስ የሚልም ቶፒክ ነው። ሰዎችን አይታችሁ የሆነ ነገራቸው ወደዚህ ይቀራረባሉ ምናምን ብለን መገመት የምንችልበት አይነት ቶፒክ ነው። so let's get to it. A psychological disorder is a condition characterized by abnormal thought, feelings and behavior. so psychological disorder የምንለው ነገር ኮንዲሽን ነው። what kind of condition at least characterized by 3 things. those 3 things at least abnormal የሆነ thought ሀሳብ፣ አብኖርማል የሆነ ፊሊንግ ስሜት እና ቢሄቪየር ባህሪ ያለው ማለት ነው። አንድ ሰው ሳይኮሎጂካሊ ዲስኦርደር ነው ማለት አንደኛ ሀሳቡ አብኖርማል ነው፣ ሁለተኛ ፊሊንጉ አብኖርማል ነው፣ ሶስተኛ ደግሞ ባህሪው ራሱ አብኖርማል ነው ማለት ነው። ሀሳቡ አብኖርማል ከሆነ ሀሳቡ ፊሊንጉን አብኖርማል እንዲሆን ያደርገዋል። ፊሊንጉ ስሜቱ አብኖርማል ነው ማለት ደግሞ ያው ቢሄቪየሩን ሼፕ ያደርጋል ወደ አብኖርማል ማለት ነው። ስለዚህ ሁሉ የሚያጠናው ወይም ደግሞ ስለ ሳይኮሎጂካል ዲስኦርደር የሚያጠናው ኮዝ ኦፍ ሳይኮሎጂካል ዲስኦርደር፣ ትሪትመንት ቴክኒኩን፣ አጠቃላይ ኮዙን፣ ሲምፕተሞቹን የሚያጠናው ፊልድ ኦፍ ሳይንስ ዊ ኮል ኢት ሳይኮፓቶሎጂ እንለዋለን ማለት ነው። ሳይኮፓቶሎጂ ኢዝ ኤ ስተዲ ኦፍ ሳይኮሎጂካል ዲስኦርደር ኢንክሉዲንግ ዜር ሲምፕተምስ። ኢቲዮሎጂ ማለት ዜር ኮዝ ማለት ነው። ኮዝ ፎር ሳይኮሎጂካል ዲስኦርደር ኤንድ ትሪትመንት። እዚህ ጋር ልብ በሉልኝ፣ አንድ በአንድ እንትናቸው። ሳይኮፓቶሎጂ ስንል ሳይኮ ፓቶና ሎጎስ እያልን ነው። ሳይኮ ስንል ሜንታል ኤንድ ቢሄቪየር እያልን ነው። ፓቶ ስንል ዲዚዝ ማለት ነው። ሎጊ ስንል ደግሞ ስተዲ እያልን ነው ማለት ነው። ስለዚህ ፓቶ ዲዚዝ ነው ብያቸዋለሁ። the whole ኢንተርፕሬተር ሲደረግ ሊተራሊ ማለት ነው ወይም ኢቲሞሎጂካሊ ዲፋይን ስናደርገው ሳይኮፓቶሎጂ ኢዝ the study of a disease. what kind of disease? psychological disorder ማለት ነው። እዚህ ጋር ደግሞ ኑልኝ ምን ይላል? ሳይኮፓቶሎጂ the study of psychological disorder including their symptoms። አሁን የሳይኮሎጂካል ዲስኦርደር ሲምፕተም ምንድነው እሱ ሲባል
ቅድም አይተናል አይደል ሶስቱን ሲምፕተሞች አትሊስት ሊኖረው ይገባል የሆነ ሰው ሳይኮሎጂካሊ ዲስኦርደር ነው ለማለት ሶስት ክራይቴሪያዎች ሶስት ምልክቶች ሊያሳይ ይገባል የመጀመሪያው እሱ ምንድነው እሱ አብኖርማሊቲ ማላዳፕቲቭነስ እና ፐርሰናል ዲስትረስ ምንለው ኢቲዮሎጂ ዴር ኮዝ ምንለው ደግሞ ቤዝድ ኦን ቱ ፐርስፔክቲቭ ዘ ኮዝ ፎር ሳይኮሎጂካል ዲስኦርደርን ተመልክተናል የመጀመሪያው ባዮሎጂካል ፐርስፔክቲቭ ነው ሁለተኛው ደግሞ ሳይኮሎጂካል ፐርስፔክቲቭ እነዚህ ሳይኮሎጂካል ፐርስፔክቲቭን ሶስት ቦታ ከፍለን አይተናል እና ትሪትመንትን ደግሞ ወደፊት እናየዋለን ማለት ነው the term psychopathology can refer to the manifestation of psychological disorder in this connection there are many types of psychological disorder ግን ብዙ ቢሆኑም ሳይኮሎጂካል ዲስኦርደሮች እኛ ሶስቱን ብቻ ነው በዚህኛው ሞጁል የምናየው ማለት ነው የመጀመሪያው ሙድ ዲስኦርደር ነው ሙድ ዲስኦርደር ስንል ምን ማለታችን ነው ስንል ልክ ስሙ እንደሚናገረው ሙድ ዲስኦርደር ማለት ነው ሙድ ሲዛባ ወይም ሲደብርህ ወይም ደግሞ የሆነ ታይም ላይ በጣም ይደብርህና በዛው ቅጽበት ደግሞ በጣም ደስ ሲልህ ሳይክል ስታደርግ በሁለቱ መካከል ሳይክል ስታደርግ ሙድህ በጣም ሲቀያየር ያንን አክቹአሊ አንዴ ቢቀየር ችግር የለውም ግን ኮንስታንት የሆነ መቀያየር ዛሬ ብቻ ሳይሆን ነገም ከነገ ወዲያም የሆነ አክል ዲዩሬሽን ካለው we call that mood disorder so mood disorder is a serious change in mood from depressed to elevated feeling causing disruption to life activities ይሄ ሙድ ሲቀያየር if it affects your day to day activity mood disorder እንለዋለን ማለት ነው ሳይክል አለው ብያቸዋለሁ የመጀመሪያው ዲፕረስድ ዲስኦርደር ነው ሁለተኛው ደግሞ ኤሌቬትድ የምንለው ማለት ነው ዲፕረስድ ዲስኦርደር ካራክተራይዝድ ባይ feeling of desperation and inactivity ነው ዲፕሬሲቭ ዲስኦርደር የምንለው ማለት ነው በጣም የሆነ ድብርት ውስጥ ዝገት ውስጥ ከገባን ይሄኛው ዲፕሬሲቭ ዲስኦርደር ካራክተራይዝድ የሚሆነው በዴስፕሬሽን እና በኢንአክቲቪቲ ነው ምንም አይነት ስራ የመስራት ፍላጎት ሳይኖራችሁ ሲቀር በጣም ሲደብራችሁ that is called depressive disorder ነው ማለት ነው elevated mood ደግሞ ምንለው ኤክሰሲቭ የሆነ ደስታ ማለት ነው characterized by mania or hypomania እንለዋለን ማለት ነው so the cycling between both depressed and manic mood is characterized by bipolar mood disorder በሁለቱ መካከል ያለው ሳይክል ከዲፕረስድ እና ከኤሌቬትድ ሁለቱ ፖሎች ባይፖላር እንላቸዋለን ማለት ነው ወይም mood disorder bipolar mood disorder እንለዋለን ማለት ነው in addition to type and subtype of mood እነዚህ ዲስኦርደሮች በኢንቴንሲቲ እና በሲቪሪቲ ይለያያሉ ለምሳሌ አራት አይነት ሙድ ዲስኦርደሮች አሉ የመጀመሪያው ዲስሚክ ዲስኦርደር ነው ሁለተኛው ሜጀር ዲፕሬሽን ነው ሶስተኛው ሳይክሎዝሚክ ዲስኦርደር ነው አራተኛው ደግሞ ባይፖላር ዲስኦርደር ነው እነዚህ ዲስሚክ ዲስኦርደር እና ሜጀር ዲፕሬሽን ተመሳሳይ ናቸው ምንድነው እሱ የሚለዩት ዲስሚክ ዲስኦርደር is a lesser form of major depression ነው ሁለቱም a type of depression ናቸው ዲፕሬሽን ደግሞ በምንድነው እሱ ካራክተራይዝድ የሚሆነው እዚህ ጋር by overall feeling of desperation and inactivity ነው ካራክተራይዝድ የሚሆነው ማለት ነው so in terms of severity ነው እንጂ የሚለያዩት both of them they are depression form ናቸው ማለት ነው dismic disorder ግን lesser form of major depression ነው ማለት ነው ሌላው dismic disorder persistence ነው in terms of severity ከሜጀር ዲፕሬሽን ቢያንስም እንኳን due to duration እና persistence ይበልጠዋል ማለት ነው ይሄኛው more persistent than major depression ልክ እንደዛው ሳይክሎዝሚክ ዲስኦርደር እና ባይፖላር ዲስኦርደር የምንላቸው ተመሳሳይ ናቸው ግን ምንድነው እሱ የሚለዩት ሳይክሎዝሚክ ዲስኦርደር is less severe from bipolar disorder ማለት ነው if you have a mood disorder general emotion ምናምን ነገር ዝም ብሎ ነው ከዛ አንድ ባንድ ነው ያቸው እስቲ ሜጀር ዲፕሬሽን ምንድነው እሱ ስንል አንዳንዴ ክሊኒካል ዲፕሬሽን ተብሎም ይጠራል characterized by depressed mood diminished interest in activities previously enjoyed weight disturbance sleep disturbance loss of energy difficulty concentrating and often includes feeling of hopelessness and thought of suicide major depression የምንለው clinical depression ተብሎ ይጠራል አንድ ሁለተኛ characterized by depressed mood diminished interest in activities previously enjoyed ከዚህ በፊት የሚያስደስቱን አይነት አክቲቪቲዎችን ለማድረግ ይደብረናል ማለት ነው ከዚህ በፊት ጊታር መጫወት ደስ የሚልህ ከሆነ ሙድ ስለደበረህና ጊታር መጫወቱ የማያስደስትህ ከሆነ you are in a major depression ማለት ነው አንዳንዴ ደግሞ ዌይትክም ዲስተርብድ ይሆናል እንቅልፋችን ይዛባል ኢነርጂ እናጣለን ምንም ነገር ለማድረግ ኮንሰንትሬት ማድረግ ፎከስ ማድረግ ያቅተናል
አንዳንዴ ደግሞ ምንም አይነት ተስፋ ቢስ አይነት እንደሆነ አድርገን እንዲሰማን ያደርጋል። ሎስ ኦፍ ኢነርጂ፣ ዲፊካልቲ ኮንሰንትሬቲንግ ኢንክሉዲድ ፊሊንግ ኦፍ ሆፕለስነስ ኤንድ ቶት ኦፍ ሱሳይድ ያካትታል። ሁለተኛው ዲዝሚክ ዲስኦርደር የምንለው ነው፣ ቅድም እንዳለው ማለት ነው። ዲዝሚክ ዲስኦርደር ደግሞ ጀስት ተመሳሳይ ነው ከዚህኛው ከሜጀር ዲፕሬሽን ጋር ተመሳሳይ ነው፣ ግን የሚለየው ለስ ሲቪር ዛን ደ ሜጀር ዋን ማለት ነው እና ሞር ፐርሲስተንስ ነው፣ ከዛኛው ሞር ፐርሲስተንስ ነው። ባይፖላር ዲስኦርደር ደግሞ የምንለው ኦልሶ ኖውናስ ማኒክ ዲፕሬሽን ብለን እንጠራዋለን። ማኒክ ዲፕሬሽን እንለዋለን። ምን ማለት ነው? ማኒክ ማለት ኤክሰሲቭ የሆነ ሃፒነስ ነው። ዲፕሬሽን ደግሞ ኤክሰሲቭ የሆነ ሀዘን ልንለው ወይም ድብርት ልንለው እንችላለን። ሶ ዘ ሳይክል ቢትዊን ዚስ ኤክሰሲቭ ደስታ ኤንድ ኤክሰሲቭ ድብርት ኢዝ ዋት ዊ ኮል ባይፖላር ዲስኦርደር ማለት ነው። ኤንድ ኢት ኢዝ ካራክተራይዝድ ባይ period of extreme hate is called mania and extreme lows as in major depression. Bipolar disorder is subtyped either 1 bipolar disorder 1 እና bipolar disorder 2 ብለን እንጠራዋለን። bipolar disorder 1 extreme or hypermanic episode ሲሆን bipolar disorder 2 ደግሞ moderate ወይም ደግሞ hypomanic episode የምንለው ነው ማለት ነው። ሳይክሎዝሚያ ደግሞ just the same with that of bipolar disorder but in terms of severity less severe than the bipolar disorder ማለት ነው። so anxiety disorder ምንድነው? ሁለተኛው ማለት ሶስት አይነት ዲስኦርደር አይደል የምናየው። የመጀመሪያው ሙድ ዲስኦርደር፣ ከሙድ ዲስኦርደር ውስጥ አራቱን አይተናል። አሁን ደግሞ አንዛይቲ ዲስኦርደር ነው ያለው። አንዛይቲ ዲስኦርደር ደግሞ 6 አይነት አንዛይቲ ዲስኦርደር አለ። ግን ምን ማለት ነው እሱ አንዛይቲ ዲስኦርደር ስንል እና ምንድነው እሱ ከአንዛይቲ የሚለየው? አንዛይቲ እና አንዛይቲ ዲስኦርደር በጣም የተለያዩ ነገሮች ናቸው። አንዛይቲ ስንል ኖርማል ሪያክሽን ነው። ኖርማል ሪያክሽን ቱ ስትረስ ነው። አሁን ዜሪ ስትረስ አለ። ስትረስ ከሀሳብ ነው የሚመነጨው። አክቹአሊ አንኮንትሮልድ የሆነ አይነት ስታፍ ነው ያ ሀሳብ ወይም ያ ስትረስ ኢት ዊል ሊድ ቱ አንዛይቲን ያመጣል ማለት ነው። ሶ ኖርማል ሪያክሽን ነው። ዌሬቨር ዜር ኢዝ ስትረስ አለ ማለት አንዛይቲ አለ። ግን አንዛይቲው ኤክሰሲቭ የሆነ ፊር እና አንኮንትሮልድ ሲሆን we call that anxiety disorder እንለዋለን ማለት ነው። ከቁጥጥር የወጣ እና ፊርን ሲቀላቀል anxiety disorder እንለዋለን ማለት ነው። anxiety is a normal reaction to stress and can be beneficial in some situations. It can alert us to dangers and help us prepare and pay attention. Anxiety disorders differ from normal feelings of nervousness or anxiousness and involve excessive fear or anxiety. Anxiety disorder are the most common of mental disorder and affects nearly 30% of adults at some point in their lives. Anxiety disorder የምንለው በጣም ኮመን ታይፕ ኦፍ ዲስኦርደር ነው። ካሉት ውስጥ ኮመን ታይፕ ኦፍ ዲስኦርደር ነው and at least 30% ኦፍ እያንዳንዱን ወጣት at some point at some age አፌክት ያደርጋል ማለት ነው። ሜቢ ከዚህም በፊት አፌክት አድርጎናል፣ ሜቢ ወደፊት አፌክት ያደርገናል ከ30% አንዱ ከሆነን ማለት ነው። however anxiety disorders are treatable and a number of effective treatments are available. Treatable ነው, we can treat it. So anxiety disorders can cause people into trying to avoid situation that trigger or worsen their symptoms. ያው anxiety disorder ያለባቸው ሰዎች ወይም ደግሞ በጣም ስትረስድ ሆነው አንዛይቲ የሚመጣ ከሆነ ያም አንዛይቲ እንዲያመጣባቸው የሚያደርገውን ነገር አቮይድ ያደርጉታል። it may be a place ሊሆን ይችላል, it may be a situation, it may be a person, it may be a thing. ያን ሙሉ በሙሉ አቮይድ ያደርጉታል። አሁን ይሄን አንዛይቲ ዲስኦርደር ዲያግኖስ ለማድረግ at least the fear or anxiety must be out of proportion to the situation or age inappropriate and it have to hinder your ability to function normally ማለት ነው። ሁለቱም ነገሮች ሲያደርግ ሜንሊ ኖርማሊ ፈንክሽን እንዳናደርግ ካረገ then you have to be diagnosed. አንድ ባንድ እናያቸው አንዛይቲ ዲስኦርደር። ፓኒክ ዲስኦርደር የምንለው ምንድነው? እሱ 6 ናቸው ብያቸዋለሁ። ፓኒክ ዲስኦርደር፣ አጋሮፎቢያ፣ ስፔሲፊክ ኦብሰሲቭ ኮምፐልሽን፣ ፖስት ትራውማቲክ እና ጀነራላይዝድ አንዛይቲ ዲስኦርደር ማለት ነው። ፓኒክ ዲስኦርደር የምንለው it is characterized by a series of panic attack ነው። በጣም ሾክ እናደርጋለን። a feeling of discomfort including many of the following symptoms. የሆነ ዲስኮምፎርት ሲሰማን፣ ምቹ ያልሆነ ነገር ሲሰማን፣ ለምሳሌ ክላስ ፊት ለፊት ፕሬዘንቴሽን አቅርቡ ሲባል በጣም ነርቨስ ከሆነን እና ነርቨስነትን ያን ነርቨስ ወይም ያን ፊር
መቆጣጠር ሲያቅተንና ኤክስትሪም የሆነ ፊር ውስጥ ስንገባ ኤክስትሪም የሆነ አንዛይቲ ይመጣል ማለት ነው። የአንዛይቲ ደግሞ ምን ያደርገናል? በምንድነው እሱ የሚገለጠው? አንደኛ ትንፋሻችን ይፈጥናል፣ ልብ ምታችንም ይፈጥናል። ሌላ ምንድነው እሱ? ሾርትነስ ብሬዝ፣ ቸስት ፔን ሊያጋጥመን ይችላል። ዲዚነስ ውስጥ ሊያስገባን ይችላል። እነዚህን ሁሉ ሊያደርግ ይችላል ማለት ነው። ሶ መገለጫዎቹ ናቸው የፓኒክ ዲስኦርደር ማለት ነው። አንዳንዴ እንደውም ፓኒክ ዲስኦርደር ከልብ ምት ጋር እንትን ይላል ይመሳሰላል። እና ልክ ፓኒክ ዲስኦርደር ሆኖ አንድ ሰው በጣም ነርቨስ ሆኖ ልቡ በጣም ልትወልቅ እስክትደርስ ድረስ ሲመታ ልብ ምት ያለበት ነው የልብ በሽታ ሀርት አታክ ያጋጠመው ይመስለዋል ማለት ነው። አጋሮፎቢያ የምንለው ደግሞ ፊር ኦፍ ማርኬት ፕሌስ ነው። እነዚህ ማርኬት ፕሌሶች መውጫ ስለሌላቸው እና በጣም ጫጫታ ስለሚበዛባቸው እነዚህን ቦታዎች የሚፈሩ አይነት ሰዎች አጋሮፎቢያ እንላቸዋለን። መፍራት ብቻ አይደለም፣ ፎቢያ ማለት ፊር ነው። ፊር ኤንድ አቮይደንስ ነው ፎቢያ ስንል ማለት ነው። ሶ ፎቢያ የሚል ቃል ካያችሁ አንደኛ ፊር ነው፣ ሁለተኛ አቮይደንስ ነው። ሶ ፓርት ኦፍ ፓኒክ ዲስኦርደር ሆኖ አጋሮፎቢያ ልክ ሰብ ፓርት ኦፍ ፓኒክ ዲስኦርደር ነው፣ ግን ሙሉ በሙሉ አቮይድ አድርጎታል። ማርኬት ፕሌሶችን ሙሉ በሙሉ አቮይድ ስናደርግ ላይክ እነ ግሮሰሪ ስቶር፣ ፐብሊክ ፕሌሶችን አቮይድ የምናደርግ ከሆነ ዲዩ ቱ the extreme and excessive anxiety and fear that will cause us to a panic disorder አቮይድ የምናደርገው ከሆነ አጋሮፎቢያ እንለዋለን። ሲምፕሊ ማርኬት ፕሌስን መፍራት ማለት ነው አጋሮፎቢያ ማለት። ስፔሲፊክ ወይም ደግሞ ሲምፕል ፎቢያ ወይም ሶሻል ፎቢያ የምንለው ምንድነው እሱ? ስፔሲፊክ አዝ ኔም ኢምፕላይስ የሆነች ነጠል አድርገን የሆነች ነገር ስንፈራ ማለት ነው። ዲስ ስፔሲፊክ ያልናት ወይም ሲምፕል ያልናት ነገር ኢት ሜይ ቢ ኤ ፐርሰን ሊሆን ይችላል፣ ቲንግ ሊሆን ይችላል፣ ኤ ፕሌስ ሊሆን ይችላል። ነጥለን ስንፈራ we call that simple phobia ወይም specific phobia እንለዋለን ማለት ነው። represents intense fear and often an avoidance of a specific situation, person, place or thing. To be diagnosed with phobia, the person must have suffered significant negative consequences because of this fear and it must be disruptive to their everyday life. አብዛኞቹን ሳይኮሎጂካል ዲስኦርደር ላይ አሁን ዚስ ቻፕተር 7 ላይ የምናወራውን እያንዳንዱ ነገር አይታችሁት ከሆነ ዲያግኖስድ ለመሆን አትሊስት ዴይ ቱ ዴይ የምንሰራውን አክቲቪቲ አፌክት ማድረግ አለበት ብለው ነው የሚያስቡት ማለት ነው። ሙሉ አጠቃላይ አፌክት ማድረግ አለበት ዲያግኖስድ ለመሆን ማለት ነው። ኦብሰሲቭ ኮምፐልሲቭ ዲስኦርደር ደግሞ የምንለው ሁለት ሀሳቦች ናቸው እዚህ ጋር ያሉት። አንደኛ ኦብሰሲቭ የምንለው ኦብሰሽን፣ ሁለተኛ ደግሞ ኮምፐልሽን ወይም ኮምፐልሲቭ የምንለው ማለት ነው። ኦብሰሲቭ ማለት አንኮንትሮልድ የሆነ ቶት ነው። ይህን አንኮንትሮልድ የሆነ ቶት ለማጥፋት ወይም በጣም ስለሆነ ነገር ስታስቡ ያን ነገር ለማጥፋት የምትወስዱት አክሽን ወይም ቢሄቪየር ኮምፐልሽን እንለዋለን ማለት ነው። ለምሳሌ እና እንዴት ነው እሱ ሳይኮሎጂካል ዲስኦርደር የሆነው የሚለውንም እናያለን። ለምሳሌ ቁጭ ብላችሁ ቤታችሁ ውስጥ በሩን ዘግቼዋለሁ ወይስ አልዘጋሁትም፣ በሩን ዘግቼዋለሁ ወይስ አልዘጋሁትም ብላችሁ የውጭውን በር ዘግቼዋለሁ አልዘጋሁትም ብላችሁ የምታስቡ ከሆነ ያ ኦብሰሽን ነው። በሩን ለመዝጋት ወይም ያን ኦብሰሽን ወይም ኦብሰሲቭ ኦቨርከም ለማድረግ ሄዳችሁ በሩን ስትዘጉ ዳት አክሽን ቢሄቨራል አክሽኑ ኮምፐልሽን እንለዋለን ማለት ነው። ልክ እንደዛው ደግሞ ቁልፍ ይዣለሁ አልያዝኩም ብላችሁ ቁልፋችሁን ቼክ ስታደርጉ 10 ነው ደጋግማችሁ እንደዛ የምታደርጉት ማለት ነው። ምክንያቱም ካላደረጋችሁት you'll be obsessed ትሆናላችሁ በዛ ጉዳይ ላይ ማለት ነው። 10 ብር ስትቆጥሩ እነዚህ ሁሉ ነገሮች ጊዜ ይገላሉ፣ ምክንያቱም ስለሚደጋገሙ ማለት ነው። ጊዜ መግደላቸው ስለሚደጋገሙ ዴይ ቱ ዴይ አክቲቪቲያችሁን አፌክት አድርገዋል። ስለዚህ they are a kind of psychological disorder ማለት ነው። ፖስት ትራውማቲክ ስትረስ ዲስኦርደር የምንለው ደግሞ የሆነ አደጋ ከደረሰብን በኋላ ዲዩ ቱ ዛት አደጋ ስንፈራ ያን ነገር ፖስት ትራውማቲክ እንለዋለን። ፖስት ማለት አፍተር ማለት ነው። ትራውማቲክ ደግሞ ማለት የሆነ ሲቪር የሆነ ወይም ትራጀዲክ የሆነ ምን ልበላችሁ ትራውማቲክ ኢቨንት ማለት ነው። ጀስት አጋጣሚ የሆነ የሚያስፈራ አይነት ኢቨንት ከዛ በኋላ ያለውን ነገር ትፈሩታላችሁ ማለት ነው። ይሄ ፖስት ትራውማቲክ ኢቨንት በጣም የሚያስፈራ እናንተ ላይ ሊሆን ይችላል ወይም ደግሞ ሌላ ሰውም ላይ የደረሰ ሊሆን ይችላል። ሶ ዘ ሞስት ኮመን ኤግዛምፕል ዋር የሆነ ከጦርነት በኋላ ሰዎች ጦርነትን ይፈራሉ። በህልማቸው ጦርነት ይመጣል። ጦርነት ሲነሳ በጣም ይፈራሉ። ድምጹን ሁሉ ነው የሚፈሩት፣ ሀሳቡን ሁሉ ነው የሚያስጠላቸው ማለት ነው። ናቹራል ዲሳስተር፣ የተፈጥሮ አደጋ፣ ሜጀር አክሲደንቶች፣ መኪና አደጋ ምናምን ሊሆን ይችላል። እነዚህ ነገሮች ከደረሱ
ከገባችሁ በኋላ ትፈራላችሁ ማለት ነው። ለምሳሌ የሆነ ሰው at the age of 5 መኪና ቢገጨው እና ቢተርፍ ድንገት ከዛ በኋላ መኪና ቢፈራ ኤክሰሲቭ የሆነ ፍርሃት ነው የሚሆነው። ፖስት ትራውማቲክ ስትረስ ዲስኦርደር እንለዋለን ማለት ነው። ጀነራላይዝድ አንዛይቲ ዲስኦርደር የምንለው ደግሞ ጀነራላይዝድ አንዛይቲ ዲስኦርደር የምንለው when it is ዲያግኖሱ ኦቨር ዲያግኖስድ ሲሆን ማነው ሰውየው ጀነራላይዝድ አንዛይቲ ዲስኦርደር የምንለው ሰውየው ስፔሲፊክ የሆነ ነገር ላይ ብቻ ቤዝድ አይሆንም ወይም ማርኬት ፕሌስ ላይ ብቻ ቤዝድ አይሆንም። ብዙ ነገር ሲፈራ ወይም ደግሞ generalized anxiety disorder የምንለው it is diagnosed when a person has extreme anxiety in nearly every part of their life ማለት ነው። in nearly በእያንዳንዱ part of their life anxiety ሲኖረው generalized anxiety disorder እንለዋለን ማለት it is not associated with just one places like that of agoraphobia ወይም specific that's like of specific phobia like እንደ specific phobia ወይም specific situation ሲመጣ እባብ ከሆነ የሚፈራው ሰውየው እባቡ ሲመጣ ብቻ ነው አይደል የሚፈራው ስፔሲፊክ ላይ። ማርኬት ፕሌስ ደግሞ ከሆነ ማርኬት ፕሌስስ ውስጥ ሲገባ ብቻ ነው ችግር የሚያጋጥመው። ግን ስፔሲፊክ ሳይሆን ጀነራል ሲሆን ማለት ነው ሁሌ ስንፈራ በየቀኑ ምንም ማድረግ ሲያቅተን እና ፍራቻው ጀስት እንዴት ነው ስፔሲፊክ ሳይሆን ሲቀር ጀነራል ሲሆን ሲቀር we call that generalized anxiety disorder እንለዋለን ማለት ነው። this anxiety must be significant enough እቺ ደስ ኪ ፖይንቷ this anxiety must be significant enough to disrupt the person's everyday life for a diagnosis to be made ማለት ነው። the personality disorder the third type a personality disorder የምንለው personality disorder የምንለው a type of mental disorder in which you have reached an unhealthy pattern of thinking functioning and behavior ማለት ነው። personality disorder ስንል አንደኛ ሜንታል ዲስኦርደር ነው። ግን what kind of mental disorder reached የሆነ unhealthy የሆነ pattern of thinking functioning and behaving ማለት ነው። ጤናማ ያልሆነ አስተሳሰብ ያላቸው ሰዎች ጤናማ ያልሆነ ባህሪ እንደሚኖራቸውም ግልጽ ነው። actually እነዛ ነገሮች ያሉት ሰው ነው personality disorder የምንለው ማለት ነው። a person with a personality disorder has trouble perceiving and relating to situation and peoples. Thus personality disorder are characterized by an enduring pattern of thinking, feeling and behavior which is significantly different from the person's culture and results in negative consequence ማለት ነው። አጠቃላይ ወጣ ያለ ኦድ የሆነ አይነት ሲቹዌሽን ነው የሚያራምዱት እነዚህ ሰዎች። 9 አይነት ፐርሰናሊቲ ዲስኦርደር አለ። የመጀመሪያው ፓራኖይድ በጣም ኤክስትሪም የሆነ ሰስፒሺየስ የሆኑና ዲስትረስ የሆኑ ሰዎችን የማያምኑ ሰዎች ናቸው እነዚህ ፓራኖይድ የምንላቸው ማለት ነው። ስለዚህ አንተ ሰዎችን የማታምን ከሆነ በጣም የምትጠራጠር ከሆነና ይሄ መጠራጠርና ሰዎችን አለማመን ረጅም ጊዜ ካንተ ጋር የኖረ ከሆነ then ፓራኖይድ ሳይኮሎጂካል ዲስኦርደር አለብህ ማለት ነው። ስኪዞይድ የምንለው ደግሞ pattern of detachment from social norms and restriction of emotion ኢሞሽናችንን ሪስትሪክት የምናደርግ ከሆነ አንድ፣ ሁለተኛ ደግሞ from the social norm ራሳችንን የምንገነጥል የምናገል ዲታች የምናደርግ ከሆነ ስኪዞይድ እንለዋለን። ስኪዞታይፓል የምንለው ሳይኮሎጂካል ማነው ፐርሶናሊቲ ዲስኦርደር ደግሞ ልክ ጓደኝነትን ጀምርና ጓደኝነቱ እየጠለቀ ሲሄድ ምቾት አይሰማንም፣ ይከብደናል ማለት ነው። ምቾት አይሰማንም። ያ ጓደኝነት እየጠለቀ ሲሄድ ምቾት የማይሰማ አይነት ሰዎች ከሆነና ከብዙ ሰዎች ጋር ተዋውቀን ልክ ትውውቁ እየጠለቀ ዲፐር እየሆነ ሲሄድ ምቾትነት የማይሰማን ከሆነ ስኪዞታይፓል ፐርሶናሊቲ ዲስኦርደር አለብን ማለት ነው። አንቲ ሶሻል የምንለው ደግሞ pattern of disregard for the right of other ነው። የሌሎችን መብት አለማክበር including violation of those rights and the failure to feel empathy we call that anti-social እንለዋለን። ምንም አይነት ሀዘኔታ አይሰማንም የሰዎች ሀዘን ሳይሰማን ሲቀር የሰዎችን መብት ስንጥስ we call that anti-social። borderline የምንለው ደግሞ a pattern of instability in personal relationship ማለት ነው። pattern of instability in personal relationship including frequent bouts of clinginess and affection and anger and resentment often cycling between those
ቱ ኤክስትሪምስ ራፒድሊ ማለት ቦርደር ላይ የምንለው ኢንስታቢሊቲ ኢን ፐርሰናል ሪሌሽንሽፕ ከራሳችን ጋር ባለ ሪሌሽንሽፕ አንስታብል ስንሆን ማለት ሂስትሪዮኒክ ፓተርን ኦፍ ኤክሰሲቭ ኢሞሽን ቢሄቪየር ኤንድ አቴንሽን ሲኪንግ ነው። ኤክሰሲቭ የሆነ አቴንሽን ሲክ ስናደርግና ኤክሰሲቭ የሆነ ኢሞሽናል ቢሄቪየር የሆነ ተውኔታዊ ባህሪ ሲኖረንና በጣም አቴንሽን ሲከር ስንሆን ሂስትሪዮኒክ ፐርሰናሊቲ ዲስኦርደር አለብን ማለት ነው። ናርሲሲስቲክ የምንለው ደግሞ ፓተርን ኦፍ ግራንዲዮሲቲ ኤግዛጅሬትድ ሰልፍ ወርዝ ኤንድ ኒድ ፎር አድማይሬሽን ማለት ነው። መደነቅን ስንፈልግ ለራሳችን ያለን እይታ በጣም ኤግዛጅሬትድ የተካበደ የተጋነነ የራስ እይታ ዊ ኮል ዛት ናርሲስቲክ እንለዋለን። አቮይደንት የምንለው ደግሞ ፓተርን ኦፍ ፊሊንግ ኦፍ ሶሻል ኢንአዲኩዌሲስ ሎው ሰልፍ ስቲም ሃይፐርሴንሲቲቪቲ ቱ ክሪቲሲዝም ነው ማለት ነው። አቮይደንት እንላቸዋለን እነዚህ አይነት ሰዎችን ማለት ነው። ምንድናቸው እነዚህ ሰዎች? ሶሻሊ ኢንአዲኩዌት ናቸው፣ በቂ አይደለሁም፣ ከሶሳይቲው በታች ነኝ ብለን የምናስብ ከሆነ ለራሳችን ያለን ደግሞ ኦቨር በጣም ያነሰ ነገር ከሆነና ትችትን በጣም የምንፈራ አይነት ሰዎች ከሆንን that is what we call avoidant ማለት ነው። ኦብሰሲቭ ኮምፐልሲቭ የምንለው ደግሞ ቅድም እያየን ነው። ኦብሰሽን እና ኮምፐልሽን ነው ማለት ፐርፌክት ለመሆን ካለን ጥረትና ፍላጎት የተነሳ ነው ባይዞ this kind of personality disorder የሚመጣው ማለት ነው። አሁን እዚህ ጋር የምታዩት ዩኒክ ነገር ፈተና ላይ በእኛ ጊዜ የመጣችው ፈተና እቺ ይመስለኛል። እቺ መጣለች። ኦብሰሲቭ ኮምፐልሲቭ ሁለቱም ጋር አለች። ማንጋና ማጋ አንዛይቲ ውስጥም አለች፣ ፐርሰናሊቲ ዲስኦርደር ውስጥም አለች ማለት ነው። ሶ ኔክስት 7.4 ትሪትመንት ቴክኒክ ነው። we will see more about ትሪትመንት ቴክኒክ። እያንዳንዱን አፕሮቾች አሉ። እንዴት ነው እሱ የሆነን ሰው ትሪት የምናደርገው የሚለውን አፕሮች እናያለን። ዘን ሞዳሊቲዎች አሉ። እንዴት ነው እሱ የሚለው ዩዚንግ what kind of perspective do I treat the person የሚለው ነው። ሞዳሊቲ ደግሞ እንዴት ነው እሱ ትሪት የማደርገው ያን ሰው የሚለው ነው ማለት ነው። in the next video we will see more in detail about it. Thanks for watching. Thanks for listening to, and don't forget to subscribe.